ወኤ ባድነህ ወኤ ባድነህ ወኤ ባድነህ ባድነህ ወኤ ባድነህ ኢናሼ ኩንዴ ኢናሼ ኢናሼ ኩንዴ ኢናሼ ካውት ማሄ ካውት። በሀገሪቱ ዘመናዊነትና ከተሜነት ባልተስፋፋበት በዚያን ጊዜ ነዋሪዎች ከልብ የመነጨ ወዳጅነታቸውን የሚያጠናክሩበት የተለያዩ ማህበራዊ የአኗኗር ስርዓቶች በስፋት ይከተሉ እንደነበር ይነገራል። ለሀገር አንድነት ጉልህ አስተዋጽኦ የነበራቸው ማህበራዊ መስተጋብሮች አሁን እየተዘነጉ ቢመስሉም በገጠሩ ማህበረሰብ ዘንድ ትልቅ ስፍራ አላቸው። ከዚህ ጋር በተያያዘ በደቡብ ክልል የሚገኙ በርካታ ብሔረሰቦች አብዛኛውን ተግባር ከተናጥል ይልቅ በቡድን እየተጋገዙ የሚያከናውኑበት ጠንካራ ባህል አላቸው። ይህ ባህል ጊዜ ጉልበትና ወጪ በመቆጠብ ተግባራትን በይበልጥ ለማሳለጥ ከመጥቀሙ በላይ እርስ በርስ የመተጋገዝና መተሳሰብ ልምድ እንዲዳብር መሰረት ጥሏል። ይኸው የገጠሪቱ ህዝብ የአኗኗር ስርዓት ከሚንጸባረቅባቸው አካባቢዎች የጋሞ ከፍታ ቦታዎች ተጠቃሽ ናቸው። ሄዮ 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 ጫማሲ አጫናይ አደይ ጫማሲ አጫናይ አደይ። በጉጌና ማይሎ ሰንሰለታማ ተራሮች ዙሪያ ሽቅብ አቀበትና ቁልቁለት በሚፈራረቅባቸው የጋሞ ከፍታ ቦታዎች የሚኖሩ የህብረተሰብ ክፍሎች የአኗኗር ዘይቤያቸው የጥንቱን ኢትዮጵያን ያስታውሱናል። በአካባቢው የቀደሙት አባቶች የኪነ ህንፃ ሙያ አጉልቶ በሚያንጸባርቅ የጎጆ ቤት ዙሪያ ክብ የተለያዩ የእንሰት ተክሎች አጊጠው የገጠሪቱን አኗኗር አይረሴ የትውስታ ያስተጋባል። በየሰፈሩ በጎጆ ቤት ደጅ እናቶች ከኮባ በተሰራው መቀመጫ ላይ ተቀምጠው የተለያዩ አይነት ዜማዎችን እያንጎራጎሩ ጥጥ በመፍተል ማግ የሚያዘጋጁበት ማራኪ ትዕይንት አላቸው። የእድሜ ባለጸጋ አባቶችም ከእናቶች ጎን ተቀምጠው ቡና ሲጠጡ ከቃጫ ገመድ እየገመዱ በአካባቢው ምርትና ምርታማነትን ማሳደግ በሚቻልበት ጉዳይ ሀሳብ አንስተው እያወጉ በፊታቸው ከነገሰው ፈገግታ ጋር የአብሮነት ቆይታቸውን ያደምቁበታል። ጌታ ወረዳ ያው ባህላዊ ኑሮ ከባህላዊ ኑሮ ውስጥ አንዱ ነው። በተለይ ስፔሻሊ እንደዚህ አይነት በሰፈር ያሉ ሰዎች አንድ ቦታ ላይ ተጠራርተው እንዲህ የሚሰሩት እህል ሰብስቦ ሲጨርሱ ነው። አብዛኛውን ጊዜ ከታይሳስ አጋማሽ እስከ የካቲት አጋማሽ ድረስ አብዛኛውን ጊዜ ቀን ላይ ጠዋት ሄደው ስራ ይሰራሉ። ቀን ላይ መጥተው ቡና አፍልተው ጥጡን ምፈትል ጥጡን ይዘው ገመደው እንደዛው ይዘው መጥተው መቀመጥና የሚያወራበት እያንዳንዱ እርስ በርስ የምተዋወቅበትና ወጣት የሆኑት በጊዜ አሁን ስራ ለመስራት ሄደዋል። ሲመለሱ እነሱም ይመጣሉ። ቁጭ ብለው ቁጭ መላሉም ጥጥም እየፈተሉ ሌላ ስራም እየሰሩ የሚገኙበት አጋጣሚ ነው ያለው። ቡና ይፈላል። ወጣቶች መጥተው ቡና ያፈላሉ፣ ይጠጣሉ፣ ይጫወታሉ። ዛሬ አንዷ ቤት መጥተው ይጠጣሉ፣ ሲመለስ ደግሞ ሌላዋ ታፈላለች፣ ይሄዳሉ፣ ይጠጣሉ። በጣም ደስ የሚል ማህበራዊ ኑሮ ያለበት ወረዳ ነው። ባህል ወንዶችም ተሰብስበው በረፍት ሰዓታቸው ያው ባልዋለ ቦታ አያውሉም። ስራቸውን ውይይት ነገር ካለ እርቅ ካለ በእርቅ የሚያከናውን ተግባራት አሉ። ገመድን በመግመድም የወንዶች ተግባር ነው ይሄ። ግን ሴቶቹ በሚሰባሰቡበት ጊዜ ጥጥ በመፈልቀቅና በመፍተል ያው በአንድ ላይ ሆኖ የራሳቸውንም ህይወት እንዴት እንደሚመሩ የተለያዩ የማህበራዊ ችግርም ካለ ያው እየተወያዩ የሚደረግበት የማህበራዊ ትስስር አላቸው። ወጣት ሴቶች ለቆጮ የአምቾ ስርና ግንድን አዘውትረው እየፋቁ በእግረ መንገዳቸው የእንሰት ተክል ውስጥ ለውስጥ በማስመር ክረምት መባቻ ጊዜን ለቤት ውስጥ ስራቸው ትኩረት ሰጥተው ያሳልፋሉ። የእድሜ ባለጸጋ አባቶች የልማት ስራ በሚከናወኑበት ቦታ ተገኝተው ይበልጥ የማነቃቃት የዳበረ ልምድ አላቸው። አልፎ አልፎ የሚፈጠር አለመግባባት በህዝብ አደባባዮች ላይ ተገኝተው በመፍታት በህብረተሰቡ መሃል የእርስ በርስ ትስስር ከማጠናከር ረገድም አይተኬ ሚና ሲጫወቱ ይስተዋላል። ከቤቱ ብጀምር አሁን ላይ ጎጆ ቤቶች ቀርተው ሰው የስልጣኔ ተብሎ ቆርቆሮ ቤት ውስጥ እየኖረ ነው ያለው። ግን ይሄኛው ጎጆ ቤት ድሮ ጊዜ የተለመደ የታወቀ የጎጆ አሰራር ነው። የተለያዩ የጎጆ አሰራር ዘዴዎች አሉ። እኛ ጋር ግን አብዛኛው የተለመደው እንደዚህ አይነት ነው። እንደምታዩት አንድ በር አለው።
በጣም ሰፊ ነው መሰራው ከቀርካ ነው ውስጡን በታዩ በጣም የሚያምር ሁኔታ ባለሙያ ይሰራል ከላይ የተከተከ ነው ያለ ነው ውስጡ ስትገቡ በጣም ይሞቃል እንደምታውቀው ያው ዲታ ማለት ያው በጣም የምትበር ይበርዳል አገሩ ሙቀት ከሰል ቢኖር ባይኖር ቤቱ ቀን ሙሉ ማታም እየሞቀ የሚቆይበት ነውና ደስ የሚል አሰራር የድሮ ባህል ነው ከኋላ ስታየው እንሰት ዋናው የግንተን የገብም ምንጭ የቀለብም የሚሆን ነገር ነውና እንሰቱን እንደምታዩት ስፋ ብሎ በርከት ብሎ ነው ያለው ሌላ መገለጫው እንሰት በጣም ጥሩ በጥሩ እንታ ያለበት ሰው ባለ ሀብት ይባላል የአርሶ አደሩ ቤት የሀብት መገለጫም ነው ሌላው ቤት ስትሄዱ አንዳንዴ እንሰት የሌለበት በጣም ለኑሮም ይቸገራል በጣም ተቸግሮ የሚኖርበት ቤት ምልክት ነው እንሰት የሌለበት በእኛ ባህል ማለት ነው ስለዚህ አብዛኛው ሰው እንሰት አለ እንደምታየው አጓሮ በኩል እንሰት እየፋቁ ያሉ ሰዎች አሉ ቅድም ብያለሁ ይሄኛው ወቅት አሁን ሰው አርሶ አደሩ ስራ የጨረሰበት ሰዓትና ትንሽ እረፍት የሚያገኝበት ለበልግ ዝግጅት እያደረገ ያለበት ነው ከመደረጉ ዝግጅቶች አንደኛው ለማሳ ይሄን ብያለሁ ለቀለብ ደግሞ እንሰት ነው አሁን እንሰትን ፍቆ ቆጮን አስተካክለው አዘጋጅተው ያስቀምጣሉ በልግ ሲመጣ ሁሉም ሰው ወደ ማሳው ይሄዳል ስለዚህ ጥሩ ዝግጅት እየተደረገ ያለበት ሁኔታ ነው ያለው ሴቶች ጋር ኢኮኖሚካሊ ጥገኛ እንዳይሆኑ ያረጋቸዋል ሴቶቹ በእንደ አይነት ቦታ ሲሰባሰቡ ቅድም ብያለው መጀመሪያ ላይ ጥጥፈት ላሉ ሌላም ችግር ካለ ይወያ ያሉ ለምሳሌ እንዲብሰበሰቡ በእቁብም በእድርም አላቸው ሞር ስራቸው መሰሩት በዛ አደረጃጀት ነው በአንድ ላይ ጎረቤት ተጠራርቶ ቡና ሲጠራም ጥጧን እንደዚህ ይዘው ይመጣና ቡናው እስክታልቅ ድረስ ጥጧን ይፈትላል ሌላም ስራም ካለ ወንዶቹም እንደዚህ አመሻሽ ላይም የሚመጡ ወንዶቹም ካሉ ገመዳቸውን ይገምዳሉ እንደዛ አይነት ውይይቶችን ያካሄዱ ነው ያሉት ያው ወደ ከተማ ቀረብ ስንል ያው ዘመናዊነትን ለመቀበል የተባለ ወደ ከተማ አካባቢ የቀረ ነው ግን ወደ ገጠሩ ጋር አቀብለን ብንሄድ ከዚህም የተሻለ ውይይቶችን እናገኛለን እናቶች ዜማቸው የሀገሪቱን ዳር ድንበር በመጠበቅ ጀብድ የፈጸሙትን እያወደሱ ለአካባቢው ልማትና እድገት ፈርቀዳጅ ሚና የነበራቸውን ጀግኖችንም ያስታውሱታል ከጉሮሮ የሚያወጡት ኤዶ የተሰኘው ልዩ ቅላጽ ያለው ድምጽ የዜማ ማድመቂያቸው ነው በዚህ መልኩ ተራ በተራ ጥጥ የመፍተል ተግባርን አንድ በአንድ በማድረስ ቡልኮና ጋቢ ለመሸመን የሚያስችል ማግ ሲያዘጋጁ ሁል ጊዜም ፈገግታ ከፊታቸው አይሰወርም ሰው ለሰው መዳኒት እንደሆነ የሚያስተውሱት እነዚህ እናቶች ረጅም ጊዜያትን ደስታም ሆነ ሀዘን እርስ በርስ ተሳስበው ማሳለፋቸው የጠበቀ ወዳጅነት እንዲኖራቸው አስችሏቸዋል አሁን እየፈተልን ያለነው ጥጥ ለእማማ ነው አሁን እንዲህ ቁጭ ብለው ያንዳንዳቸው ዛሬ እማማን ፈተሉ ነገ ደግሞ ያንዳቸውን ከነጎዳ ለሌላውን እየፈተሉ የሚያወጡበት ባህላዊ ቁጭ ብለው መሰሩበት ስራ ላይ ነው የተገኘነውና የዘፈኑ የነበሩት የመጀመሪያው ሄያዮ ሄዮ ብለው በዜማ ያሉት ሄያዮ ሄዮ ሄያዮ ሄዮ ብለው የሰዎችን ዝና ነበር የሚያወሩት አሁን ከተጠቀሱ ሰዎች ሜሎ ገቦናይ ባሼ ማር ገቦናይ ብለው ይቀበላሉ ሜሎ ገቦናይ ባሼ የሚባለው ባሼ የሚባለው ሰውዬ ድሮ ላይ የሰራው ታሪካዊ ሰው ነው ድንበርን ያስጠበቀ እኔ ብቻዬን ሄጄ ጦሩን እዛ አስቀራል ብሎ ሄዶ እውነትም ያስቀረሰው በራሱ ዘዴ እና ዝነኛ የሆነ ሰው ነው እንደዛ ጦር ሜዳ ሄደው ድንበርን የጠበቁ ሰዎችን ነበር ሄያ ይሄው ብለው ታችን አስከበረ ነው አላጋ የስድ የደ አለቀ ባዳ የሆኑ ሰዎችን አስለቅሶ ወደ ኋላ መልሶ ላከ ነው ራሳችን ድንበርን ጠብቀ የሚሉም ዝነኛ ሰዎችን ያወድሱበት የባህላዊ አዘፋፈን ስልት ነው ሁለተኛው አስሊ አሳቦሎ ማለት የምስትን ቤተሰብ የምስት ቤተሰብ ወደሰበት ለምሳሌ የባልን ምስት የምስትን ዘመድ ባል እከሌ እከሌ አይደል እንዴ እከሌ ደግሞ ከእከሌ ቤተሰብ እነሱ የወለዱትን ሴትኛ ወስዶ ያደገ የበዛ የተባዛ ትልቅ የሆነ ክብር የሆነ ከሆነ ቤተሰብ ያገባ ብሎ አስሊ አሳቦሎ እከሌ እከሌ ብያሉ የሚዘፍኑት አማችና የአማች ቤተሰብ የሚወዳደሱበት የባህላዊ የዘፈን ስልት ነው ራ ዜማ መልክቱ ያየዮ የሚያወድሱት እናቶችና እናቶች የወለዱት ልጆችን ነው ጀግኖችን ማለት ነው የጥላትን ያባረሩ ዳር ድንበር ያስከበሩ ወታደሮቹን ነው የሚያወድሱት ይሄንን የወለደችው ማናት እናቷን እየጠሩ የሷን ልጅ ነው የሚያወድሱት ማለት ነው አጋጣሚ ሆኖ ህይወታቸውን እዛ ቦታ ያጡ አሉ ለእናት ሀገራቸው ብሎ ህይወታቸውን የሰው አሉ እነኝን ወንዶችን የወለደችው ወታደሮቹን የወለደችው ማናት
ጀግናን የወለደችው ማናት ብሎ እናትን ነው የሚያወድሱት። ሁለተኛው ደግሞ ያው የአማሽ ቤት ማወደስ ነው። በሀገሪቱ የሚነገሩ ቋንቋዎች በውስጣቸው የያዙዋቸው ቃላቶች ሳይቀር የሀገሬው ሰው ለታላቅ ክብር የሚሰጡባቸው የአኩሪ ባህል ነጸብራቅ መሆናቸው ከነዚህ ሰዎች አንደበት የሚወጡ መልካም ቃላቶች ያረጋግጣሉ። ነገር ግን እንዲህ አይነቱ ጠንካራ መሰረት ያለው ባህል በሌላው ዓለም እንብዛም ባለመስተዋሉ ብዙ የውጭ ዜጎች አድናቆታቸውን ይገልጻሉ። ከአንድ ማድ መቋደስ በእነሱ ባህል የማይታሰብ በመሆኑ ይሁንና በጋሞ ከፍታ ቦታዎች ሆነ በሌሎች የሀገሪቱ ክፍሎች ይህ አኩሪ ባህል በዘመናዊነት እየተዋጠ በመደብዘዝ ላይ በመገኘቱ እንደ አይን ብሌን ልንጠብቀው እንደሚገባ በየቦታው ሽማግሌዎች ይመክራሉ። ተቀመጥኩበት በእኛ በባህላዊ ሽጣ ይባላል። በአማርኛ አላቆም ስሙ ሽጣ ነው። የምሰራው የእንሰት ምርት ነው። አሁን እንሰት የምታዩት የእንሰት ቅጠሎች አሉ። ኮባው ቅጠል ሲደርቅ ያን ደግሞ እናቶች ቅጠሉን ፓርት አንስተው እንትኑን ፓርት ይዘው ከሱ ነው ይሄን የተሰራው። እና በጣም የሚያምር ውበትም ነው። አሁን ባለሀብት ቤት ሶፋና ሌላ ሌላ መልካም ነገር እንደምባለው በገጠር ቤት ቤተሰብ ውስጥ ብትገቡ ተደርድሮ ነው ያለው። እንግዳ ስመጣ ቦታ አይዝም። አሁን ሶስቱን አራቱን እስከ 10 ወር ላይ ትከምራለ። ሰው ስመጣ ከዛ እያነሳ ታስቀምጣለ። ያ ሰው ደግሞ ሲሄድ ወደ ቦታው ትመልሳለ። እና የክብር መቀመጫ ይባላል ሽጣ። የለበስኩትን ልብስ ያው ጋቢ ነው። ምርቱን ይኸው እናቶች እየሰሩት ያሉት ከጥጥ ከድር ከማግ የተሰራ ነው። የሚሰሩትም ያው ሸማኔዎች አሉ። በእኛ የሚሰራ በእኛ የሚመረት ምርት ማለት ነው። አሁን ከውጭም ከየትም የማይመጣ ሜድን እዝቹ የተሰራ ምርት ነውና በጣም ደስ የሚል ስራዎች አሉን። ከድሮ ባህሉም ያየንን አሁን ወጣቶችም ስናይ አይነኩም አይሰሩም። የአሁኑ ወጣቶች አብዛኛው ይሄ ከጥጥና ከሌሎች ጋር ያለውን ትተው ወደ እጅ ስራ የተመለሱበት አግባቦች አሉ። አንዳንድ እንትኖች ላይ ጭራሽ አሁን ጥጥን ምፈትል እድሜያቸው ትንሽ ሄድ ያሉ ናቸው እንጂ ወጣቱ ፓርት አይነካም። ሽጣውንም አሁን አይችልም። ትንሽ እኔ እሞክራለሁ። ያው እኛ ቤት ማዘርም ትሰራለች፣ እኔም በቤተ የሰራ ነበር። በጣም ደስ የሚል መቀመጫ ስለሆነ ግን የራሱ እውቀትን ይጠይቃል። ጠንከር ማለት አለበት። ካልጠነከረ ይበሰብስና ወዲያውኑ ይበላሻል። ከጠነከረ እስከ ብዙ ዓመት ይቆያል። ዘመናዊነትን በባህል ማስኬድ ይቻላል። ዘመናዊን እየከለስን ባህሉን ባንተው ምል ሳቢ ያለኝ ያው ባህሉ ከዚህ በፊትን ዘመናዊነቱ ከባህሉ እየተቀዳ ወደ ዘመናዊነት ተቀየረ እንጂ ብዙ ነገሮች ከባህል ነው አሁን የሚቀረጹት ማለት ነው። በአካባቢው አቅመ ደካሞችንና ጧሪ የሌላቸው ወገኖችን በመታደግ በህብረተሰቡ ዘንድ የመረዳዳት ባህል ለማዳበር ማህበራዊ ትስስርን ማጎልበት ትኩረት የሚሻው ጉዳይ ነው። አዲሱ ትውልድ በአካባቢው በስፋት ስለሚዘወተረው የማህበራዊ አኗኗር ዘይቤ የተሻለ ግንዛቤ ፈጥሮ እንዲጠብቅ የማነቃቃት ተግባር የዘርፉ ባለሙያዎችና ባለድርሻ አካላት ዋናና ማጠንጠኛ ሊሆን ይገባል። የሽመናው ስራ ለዛሬው ደግሞ ለበቀበት ዘመን ደግሞ እሱ መነሻ ነው ማለት ነው። ደግሞ ከእንጨትና ከተለያዩ ቱሎች ሰው የእርሻ መሳሪያዎችን አበጃጅተው ሲጠቀሙ ነበሩ የድሮ ሰዎች። ያ አሁን ለትራክተር መነሻ ማለት ነው። ገባ? ልክ እንደዛው በአልባሳትም ከቴክስታይል አንጻርም እኛ ጋሞ ሰዎች በጥበባችን እንኮራለን። መተዳደሪያችን ጥበባችን ነው። ያው ከዚህ አንግል አሁን የጥበብ ስራዎች በዚህ አካባቢ በደንብ ይሰራሉ። ማህበረሰቡ አሁንም ይሰራል። ነገር ግን እንደ ድሮ አይደለም ማለት ነው። ጋፖ አለ፣ የዘመናዊነት ተጽዕኖ አለ። ልጆቻችን አሁን ይማራሉ፣ ወጣቶች ይማራሉ፣ ትግስት የላቸውም። ይሄ ደግሞ ስራው የሽመናው ስራ የሚጠይቀው ትግስት ነው። ትግስት ነው፣ በቃ መታገስ ይጠይቃል። ነገር ግን ትግስት የለንም። ቶሎ በቃ ሰርተን ቅጽበታዊ ምላሽን ለማግኘት ቅጽበታዊ ለውጥ ለማግኘት እንጥራለን። ለውጥ ግን የሂደት ውጤት ነው እንጂ የኢቨንት አይደለም። ይሄ የቡና ሴሬሞኒ ማለት ያለው አብሮ መብላት መጠጣት፣ ይሄ ከምግብ ዋስትና ጋር የተያያዘ ብቻ ሳይሆን ሰላምን ለማስፈን ደህንነትን ለማረጋገጥ የራሱ የሆነ ሚና አለው፣ አስተዋጽኦ አለው። በኢትዮጵያ ውስጥ እያንዳንዱ ሀገር የራሱ የተለየ ባህል አለ። አሁን በእኛ ሀገር በዱቡሻ የሚባል አለ፣ ካሻ የሚባል ቦታ አለ፣ ፊሎ የሚባል ቦታ አለ። እዛ አካባቢ ትልልቅ ዋርካዎች ይተከላሉ። በአጥር ድንጋይ ነው ካብ ይደረጋል። በዛ ቦታ ሴቶች እንኳን ቆሞ አይናገርም። በባህል አክብሮት ነውና፣ ስለዚህ በዛ መልክ አሁን ያንን ሰው እየረሳ ነው።
ልጆች በዛ ውስጥ ብዙ ነገር ሲለማረጉ ያ እየተታደሰ ነው ያለው ባህል እንዲያከብሩ ባህል እንዲያውቁ ባህል ከመንግስት ወካያ ጎን ሆኖ ይጠቅማል ህብረሰቡን ይጠቅማል ሁነቱን ያወጣል አሳና አሳቦሎ አሲ አሳል ጋይ ሽሎታራ አልጋይ አሳል ጋይ ሽሎታራ አልጋይ ወለ ካምቦይ ዛዞሲና ካምቦይ ወለ ካምቦይ ዛዞሲና ካምቦይ ቱንጋ ኦጋ